ባለፈው ዘመኔት ብዙ አጥፍቻለሁ ባለማስተዋሌም ተጎድቻለሁ። ለምን ተመልሰ መጣ እንደገና? ሁሉም ነገር ያለፈ ይቅር ብለ ልጆቹ እዚህ ጋንጃ ሲጋራ ምናምን ያመጡ ነበረ። እኔ ከዛ ስመጣ ወደዚህ መጥቼ ካልተመቸኝ ማለት ነው ያው በስካንች ሰው አግቼ መሳፈሪያ የራሴ መዝናኛ ይዤ ለመጣ ሌላውም መንገድ ላይ አስቀምጬ አንድ ስካንች ያመጣሁት ነበር። ስካንች? አዎ። ምንድን ነው ስካንች? ቢላዋ። ቢላዋ? አዎ። ወደዚህ ስትመጣ? አዎ። ለምን? ካልተመቸኝ መንገድ ላይ ትራንስፖርት ምናምን ለመውሰድ ነው፣ ሰው አግቼ ለመቀበል ብር ለመውሰድ ማለት ነው። እሺ። ያንን ልጆቹ ይቅር ዛሬ ብለህ እዚህ ጋር ምጡ ሲያስረክቡ ማለት ነው። እኔ ከጸደው በኋላ ያ ነገር ከኔ ጋር ወዳላ ቤትም መልሼ ያው ውሃ ቢወቅጦ ወንበጭ እንደሚባል መጨማለቅ አይቀርም። ለምን መጽራቴ ካልቀረ አንደኛውም ጸድቼ ልሂድ፣ የሚያስፈርደኝ ከሆነም ቢፈልግ ሞት የሚያስፈርድ እኔ ከጸደው በኋላ ቢታሰርም ችግር የለም በሚል ሻንጣ ውስጥ ደብቄን አስቀመጥኩት። ሻንጣ ውስጥ ነበረ እና በዚህ ሰው በማውጋት ቅጽል ስም ተሰጥቶኝ ነበር። እዛ ስንተኛ ነው? አጨብጭቡለት። በዚህ ሰው በማውጋት ቅጽል ስም ተሰጥቶ ነበር። አይ ተመሳሳይ ብዙ አሉ፣ ግን በዚህ ስራ ላይ ቅጽል ስም ተሰጥቶኝ። ምንድን ነው ስም? ሳካ ነው የሚለኝ። ሳካ ምን ማለት ነው? ያው ውጋ ማለት ሳካ። ሳካ ሳካ ብሎኝ የሚገሩት እና ሳካ የምሉኝ ሰዎች ከዛሬ ጀምሮ ሲመንም እንዳይጠሩ ማሰካት ቀርቷል። ሰርቼ መለወጥ አለብኝ። ከ1989 ከ1989 ጀምሬ አጭሼ ያለው ቅሜ ያለው ወንጀል ሰርቼ ያለው እድሜ ወደ 40 ምናምን ገፍቷል። ምንም ለውጥ የለም። አሁን ሱስ ከእናንተ ያጠፋው ነገር መዝግቡ ባለፉ ትላንትና ሴት ላይ ማለት ነው። እንኳን ደብተር አይደለም ሚሞሪ ምን አይቀጣም። ለምን እንኳን ደብተር አይደለም ሚሞሪ አይበቃውም? ሚሞሪ አይበቃውም ያሳጣህን ነገር። አዎ። ስለዚህ ሱስ ያላሳጣኝ ነገር ምንም የለም በሚል ተውኩ ዘግቼ ማለት ነው። ሰው እየጻፈ ምንም አልጻፍኩም። ተሳክቶልኛል አይደለ? በደንብ አጨብጭባት። ሰው ለራሱ ይቅርታ መስጠት ካቆመ፣ ራሱን ተጠያቂ ማድረግ ከጀመረ ለውጥ ጀምሯል ማለት ነው። ለውጥ የሚጀምረው እዛ ጋር ነው። በቃ አለቀ። ለምንድን ነው ዛሬ ይሄንን ትላንትና ሳናግርህ እኔ ነኝ የጠራሁህ፣ ዛሬ ግን ራስህን ሄጄ ያስቀመጥኩት ነገር አለ ላምጣ ያልከኝ ማለት ነው? ስለ ሌዊ ያስተማርኩ እያለ ምን ተሰማ? በቃ ያልተሰማኝ አሁን ለምሳሌ ቅድም ሌዊ ማስታወሻ፣ እሺ ያ ቦታ የሰውየው ቦታ ላይ እኔ የሆንኩት ባለፈው ገባ እዚህ ጋ ከኔ የሚያምር ሰው በጣም ቆንጆ ሰው ያለ እኔን ብቻ መርጠ ዘይት ቀባልኝ ይዘ መጣ። ኢየሱስ ያንቀላጩን ና ስሎ ይዞ ሄደ ሲባል እኔ እዛ ቦታ እኔ ገባው በዛ ቦታ ላይ ለካ መጽሐፍ ቅዱሱ በሙሉ የተሰራው በእኔ ነው አልኩት። ለምን ያመለጠኝ ነገር ምንም የለም በሰውዬ ቦታ ገባው። ከጉዳት አንጻር በአልኮል ላይ ማስታወሻ የተለየ የጻፍኩትም አለ፣ ይቅርታ በምለውም የተለየ የጻፍኩት አለ። በቃ እኔ እንጃ ከምታስተምረው የበለጠ ለራሴ ትርጉም የሰጠው ነበርኩ እስካሁን ድረስ ማለት ነው። እያሻሻልኩኝም የሚበላሸውንም እዚህ ቤት ከመጣ ወዲህ በቃ ኖርማን እንቅልፍ ተኝቼ አላቅም። ለካ እንደዚህ አይነት ቦታ ያለ። አሁን ለምሳሌ እኔ ኦርቶዶክስ ነኝ፣ በጋብርኤል ተስዬ ነው የተወለድኩት። አባቴ ከዛም ከዚህም ይወልዳል፣ ሴት ብቻ ሆነ። እኔ በጋብርኤል ተስሎ ነው የወለደኝ። ግን በቃ አለ አየ ከሌዊ ጋር ያገናኘው ጉዳይ አለ ማለት ነው። እሺ፣ ከዛ ተስዬ ነው የተወለድኩት። መጀመሪያ ያው እምነት ብዙ ባልካትልም ያው ምንም የበደለኝ ነገር የለም። ግን አብራርቶ እንደዚህ የሚማርበትን ቦታ አልሄድኩም። ውስጡን ጠልቅ ብዬ አልተረዳሁኝም አሁን የእኔ ጓደኞች ብዙ ቦታ ደርሱታሉ። እኔ ያሳደግኳት
ይሄ ታናሽ እህቴ እንን አጎቴ ብላለች እዚ ያረቀሎ ላይ የሚያቁ ሰዎች ሊሆኑ ይችላሉ ታናሽ እናት ገሰባት ተማከና ምናምን አላት ለምንድን ነው አንቺ አጎቴ ያልሽ ስላት ምናለች አንተ ድሩዬ ዘራፊ ስለሆንክ በስብ ታስቀይማለ ብላ እኔ አንድ ለናታቸው አንድ ወንድም እኔ ብቻ ነኝ በእናት ማለት ነው ከሰባት ሴት ውስጥ አጎቴ ነው ብላ ነው ለቤተሰቦች ልጆቹ አስተዋል አፍራ ማለት አፍራ ለምን አለች ስለዚህ የሥጋ ዘመድ አያስጠጋውም በቃ የሰውዬው እኔ ቢዛ ቦታ ነው ያለሁት ማለት ነው አላስጠጉኝም እና ገለልተኛ አረገችኝ አሁን ይቅርታ ሳትሰጠኝ በእሷ ቅር ያልኳትን ይቅርታ ልላት አሁን ልትላት ነው አዎ ልላት ይቅርታ ደግሞ የበደልኳቸው አሉ እሷን በድለኛለች እሷና ወንድም በድሏል እነሱን እኔ ሊግግር እንድላቸውና ኢታለችኝ ቤት ያለችው ኢታለችኝ ማዛብልጦ እሷን በድያታለሁ አልወለደችኝም አሳድገኛለች አመጣ አልወለደችኝም አሳድገኛለች መከላከያ 90 አመት ነው ከመሄድ በፊት በቃ ሲበዘብራ ነበርኩኝ ቤት ያለችውንም እንደዚሁ በቃ አላደለ እኔ እነሱን የበዘበዝኳቸው ቢደመር ውድ የሚባል መኪናም ልትልግዛ ይችላል በደሃ ገንዘብ ማለት ነው ስታያሮሱ እሺ ሀረቀሎ የምትገኘው ህይወት ቢልጦ በድየሻሉ አይደለም በድለሽኛል እዚያብሪ ማሪሽ መንተዝነት ቢልጦ አልበደልኩም በድለኛል ይቅር ብያለሁ እዚያብሪ ይቅርበሊ ሁለተኛ ደግሞ አበነሽ ቢልጦና ማዛ ቢልጦን በጣም በድያቻለሁ ማሩኝ ከእንግዲህ ከ1989 ወዲህ መከላከያ ጀም ታገልኩ ያልሰራው ስራ የለም ማለት ጥሩ ስራ የሰሩት የለም ክፉ ስራ ብቻ ነው የሰሩት ስለዚህ እዚያብር ሙሮኛል ከእንግዲህ ሳካ በሚል ስም ይጥሩት ዘሩን ዘለገም እዚያ ላይ እንዳጠረኝ ከዛሬ ጀምረ እንዳጠረኝ ሶዶ ወላይታ ሶዶ ከተማ ኦቶና የኔ መኖሪያ ኦቶና ነው ኦቶና ውስጥ እንኳን በሳካ የምታውቁም በስሜም እንዳደው ሌላ ስም እነገዛለሁ ስሜንም ቀይራለሁ እና ደሞ እኔ እሱስ ያስተማርኩት ልጅ አለ እዚ የት እዚ ነው ያለው ከኔ ጋር እዚ ውስጥ ማዘር ባጃጅ ገስታ ሰጣም እሱስ አስተምር ያለው ማጨስ መቃም አስጀምር ያለው ማጠጥም ያው አስጀምር ያለው ስለዚህ በሱ ምክንያት ታማን አለችው እና ስለዚህ እሱም እናቱን ይቅርታን ጠይቅና ደሞ ከዚ እንድማር ፈልጋለሁ ለምን እድሜ መቆጠር ምንም ዋጋ የለውም እኔ አሁን በቃ አዛርድ ያበረው ነው ማለት ነው እዚ ገብሬን ያገኘሁት አዛር ትፍሬቻ ያበሮ ስለዚህ አሁን ከውት ጀምረ ፊደሳይ ቅባት አልተቀበው ሞዝ አለ የጫቱ የምኑ ምኑ ቀርቷል እና ደሞ እዚህ አንድ ነገር ምለው ምን አለ ጽመን ጸጉረን ተቆርጬ ጸጉረን ተቆርጣለ በጓሮ በገባ ይሄ ማን ነው ብለ ቢጠቃቸው አንድ ሰው የሚያቀኝ አይኖረኝ ማቃል እርግጠኛ እ አንድ ያ ነው እናታች ሱስ አስተምረዋል ዛሬ ደሞ ይቅርታት አስተምረዋል እንደውም ትልቁ ቢላው መጥፎኑ ብሎ ገሶ ሰጠኝ ምን ነው እኔ ረጅም ነው እዚህ ይዘው አንተ ረጅም ነው የምትይዘው በዚህ ሰው ትገላለ ብሎ ገስቶ ሰጠኝም ይሄን እሱ ነው ናና ኑቲ ባለፈው ዘመኔት ብዙ አጥፍቻለሁ ባለማስተዋሌም ተጎድቻ እንዴነ እግዚአብሔር ይመስገን ሱሱን አስጀመረ በምን አስጀመረ ጫት ሳሊዲን ሰራ ነበር ከዛ ሳልኒ እየሰራ አንድ ጫት እሱ እየቃመ ነበር እሱ ጋር ሲሄድ እንካ እስቲ ብሎ ሰጠኝ ቃምኩ ከዛ ጀመርክ ከዛ ጀመርኩ ጀመው ከዛ በኋላ አሁን ሲጋራም በዛ ሰዓት እናት ታዝናለች እናት አዝናለች በጣም አዝናል አባዬ በጣም ነው ሞድሽ በጣም ይቅርታ ከዚህ በኋላ እኔ ላንቺ አንደኛ ሆናልሻለሁ በጣም ወድሻለሁ እናቴ አጨብጭቡለት ስራኤል መንግስ ርቀን ያለ ክርስቶስ ነበር ስም አለበረን ተስፋ
Look at you.